ጸጋ ጽጋቡ የ ት ዓመት ወጣትና እናት ናት የአራት ወር ልጅም አላት ቤተሰቦቿ አርሶ አደሮች ነበሩ ግና የዘሩት ፍሬ አላፈራም ምርት አልተገኘም ከዚያም ወደ ትግራይ ክልል መዲና መቀሌ ይሰደዳሉ እንደ ብዙሀኑ ሁሉ እነርሱም የተፈናቃዮች መጠለያ ጣቢያ መኖሪያቸው ሆነ የጸጋ ባለቤት ለሁለት ዓመት በተካሄደው ጦርነት እጁ ተጎድቷል ስራ መስራት አይችልም ጸጋ ልጇን ይዛ ለክትባት አይደር ሆስፒታል ትሄዳለች። የጤና ባለሙያዎቹም ወዲያውኑ የተመጣጠነ ምግብ እጦት እንደሆነ ተመለከቱ በእርግጥ ጸጋም ብትሆን በእርግዝናው ወቅት የተመጣጠነ ምግብ ስትመገብ እንዳልነበረ ትናገራለች ጸጋ ትቀጥላለች በቂ የጡት ወተት ባለመኖሩ ምክንያት ልጇም የተመጣጠነ ምግብ እጥረት እንዳጋጠመው ትገልጻለች ቤት ውስጥ በቂ ምግብ አልነበረኝም ስትልም ታስረዳለች ይህ ቢቢሲ የዩናይትድ ኪንግደም መንግስትን የአፍሪካ ጉዳዮች ሀላፊን አነጋግሮ በኢትዮጵያ አፋጣኝ እርምጃ ካልተወሰደ ረሀብ ተደቅኗል ሲል ካሰራጮ ዘገባ የተገኘ ምስክርነት ነው ቁጥራቸው ጥቂት የማይባል አለም አቀፍ መገናኛ ብዙሀን በኢትዮጵያ ስለተከሰተው ድርቅ ስለ ምግብ እጥረት ሰፊ ሽፋን በመስጠት ላይ ናቸው ከቢቢሲ ውጭ ባሳለፍነው ሳምንት የመጨረሻ ቀናት ቻናል ፎር የተሰኘው ጣቢያ ተመሳሳይ ይዘት ያለው ሰፊ ጥንቅር አሰናድቷል ተጎጆዎችንም አነጋግሯል ሸላ ነይሩ ጣይታ ነይሩ ሀዝመላ የለ ሌሎቹ ልጆች ወለዱ በቂ ምግብ ነበረን ሾርባና ዳቦም ነበረን አሁን ግን ያለን የበቆሎ ቆሎ ብቻ ነው የእርዳታ ድርጅቶች ካላዳኑን መሞታችንን እንቀጥላለን ከዚህ ቀደም እዚህ ቦታ ላይ ስንሞት ነበር አሁንም እየሞትን ነው ሳቶም ትደጎፉ ም ሲለቃ ድሓና ገዛ ልመርሕ ብግልወተይ ብግዛዕ ልመርሕ ነይረ ከዚ ግን በቃ እንታይ ሃምልኾኑ ሕማም ሰርቼ ቤተሰቤን የማስተዳደር ሰው ነበርኩ አሁን ግን በሌሎች ሰዎች እርዳታ ስር ነኝ ምክንያቱም በረሃቡ ምክንያት ታምም ያለሁ ለመስራት ሞክሬ የነበር ግን ምንም ኃይል የለኝም በረሃቡና በበሽታው ምክንያት አቅም የለኝም በአንድም በሌላ መልኩ እየሞትን ነው ድሕር ቻነል ፎር ነዋሪዎቹን ብቻ ሳይሆን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳንም አነጋግሯል ጌታቸው እንደሚሉት ህዝቡ በረሃብ እየተጠቃ ነው ያአሁን ሁኔታ የሚወክለው በአብዛኛው የትግራይ አካባቢዎች ሰዎች የሚበሉት ባለማግኘታቸው ነው ይህ ሊሆንም የቻለው የሰዎችን ህይወት ብቻ ሳይሆን የእንስሳትንም ህይወት ጭምር ባሳጣው ጦርነት ምክንያት ነው ጦርነቱ ሲያሰቃያቸው የነበሩት ህዝቦች አሁን ደግሞ በረሃብ ተጠቁ ነው ራሶች ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከአንድ ሳምንት ገደማ በፊት በጣሊያኗ ሮም ከተማ ከአለም ምግብና እርሻ ድርጅት በእንግሊዝኛ ምህጻረ ቃሉ ፋኦ አግሪኮላ የተሰኘ ሽልማት እንደተበረከተላቸው ይታወሳል ይህንን ሽልማት ተከትሎ አለም አቀፉ የሰብዊ መብቶች ተቆርቋሪ ድርጅት ማን ራይትስ ዎች በምስራቅ አፍሪካ ዳይሬክተሯ ላቲሸያ ባደር በኩል ባወጣው መግለጫ ተቋሙን በእጅጉ ወቅሷል ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳም ይህንን የጠቅላይ ሚኒስትሩ ሽልማት አንድ ታ በተመለከተ ከቻናል ፎር በኩል ጥያቄ ተሰንዝሮላቸዋል አብይ አህመድ ረሃብ አጠፋለሁ በማለታቸው ተቃውሞ የለኝም ችግሩ በተለይ እኔ ባለሁበት ትግራይ አካባቢ በሺዎች የሚቆጠሩ ዜጎች እየሞቱ ባለበት ሁኔታ እቅዱ መቼ ተግባራዊ እንደሚሆን አለመታወቁ ነው የማምረት አቅም ችግር ኖሮባቸው አይደለም ነገር ግን የማመርቱበትን እድል ስለትንፈጋቸው ነው uh, not necessarily because they are not able to produce, but more importantly አክለውም ጌታቸው የአሁኑ የትግራይ ሁኔታ በ1977 ዓመ ምህረት ከነበረው ረሃብ ጋር በመጠኑ ሊወዳደር አይገባም ሲሉ የሁኔታውን አስከፊነት አስረድተዋል በአሁኑ ረሃብ ሺዎች ሳይሆን ሚሊዮኖች ናቸው የተጠቁት ለዚህ በአፋጣኝ ምላሽ መስጠት ካልቻልን በ977 የተከሰተው ምንም ይሁን ምን ከዚህ ጋር የማይወዳድርበት ደረጃ ላይ ይደርሳል የዘጋባው ምንጭ ያነጋገራቸው የትግራይ ክልል ነዋሪ ይህንኑ የጌታቸው ረዳ ቃል የሚያጠናክር ሀሳብም አንስተዋል ብርግጽ ኣብ ሰብዓይ ሸዓተ ከቢድ ድርቅ ነ ይርሽዑ እርግጥ ነው በ1977 ትልቅ ድርቅ ነበር ጦርነትም ነበር የአሁኑ ሁኔታ ግን እጅግ የከፋ ነው እያሳለፍ ነው ላለው ነገር ምንም ድንበር ማግኘት አልቻለም። በረሃቡ እንስሳትም እየሞቱ ነው ማንም ሰው ማምለጥ በማይችልበት አጣብቅኝ ውስጥ ነን ደረጃ ላብ ደረጃ ማለት ባለፈው ሳምንት የኢትዮጵያ ህዝብ እንባጠባቂ ተቋም አድርጌዋለሁ ያለውን ክትትል እማኝ አድርጎ ባሰራጨው ሪፖርት በአማራና በትግራይ ክልሎች ቢያንስ ባለሙያዎች ዳሰሳ ባደረጉበት ብቻ በድምሩ 372 ሰዎች በረሃብ መሞታቸውን አረጋግ የኢትዮጵያ ሰባዊ መብቶች ጉባኤ ይሰመጉም በተመሳሳይ ትኩረት እንዲሰጠው ማሳሰቡ ይታወሳል ምንም እንኳን ቢቢሲና ቻናል ፎር ይህንን ቢዘግቡም መንግስታዊ ጠባቂ መንግስታዊ ያልሆነው ኢሰመጉ ማስጠንቀቂያቸውንና ደርሰንበታል ያሉትን ይፋ ቢያደርጉም የፌዴራሉ መንግስት ግን ለሶስተኛ ጊዜ ድርቅ እንጂ ረሃብ አልተከሰተም ሲል አስተባብሏል የኢትዮጵያ ስጋት አመራር ኮሚሽን በኮሚሽነሩ ሽፈራው ተክለ በኩል ረሃብን ለፖለቲካ አላማ ማስፈጸሚያ ለማዋል የሚደረግ ጥረት ተገቢ ያልሆነና በፍጹም ተቀባይነት የሌለው ነው ሲል ገልጿል ለተከሰተው የድርቅ አደጋ መንግስት አፋጣኝ ሰብአዊ ድጋፍና የተቀናጀ ምላሽ እየሰጠ ይገኛል ብለዋል ድርቅ የተከሰተባቸው አካባቢዎች ሰባዊ ድጋፍን ጨምሮ ሌሎች እየተከናወኑ ያሉ ስራዎችን በተመለከተ ለኢዜያ በሰጡት ገለጻ አሁን ላይ 6 ሚሊዮን ዜጎች የሰባዊ ድጋፍ የሚሹ መሆኑን አረጋግጠዋል መንግስታቸው በተቀናጀ መልኩ ምላሽ ለመስጠት እየሰራ ይገኛልም ነው ያሉት ጌታቸው ይህንንና በተደጋጋሚ ከመንግስት በኩል የሚወጡ ድርቅ እንጂ ረሃብ የለም የሚል ይዘት ያላቸውን መግለጫዎች በተመለከተ ሲጠየቁ ህዝቤ በረሃብ እየሞተ እያየው ከመንግስት በኩል የሚታዩ ሁኔታውን የመካድ ሁናቴዎች የትም አያራምዱንም ሲሉ ይደመጣሉ መንግስት እውነታውን መካዱ አግባብ አለመሆኑን መናገሬን ይቀጥላለሁ ሰዎች በረሃብ ሲሞቱ እያየው ነው እኔ የምመራውን አካባቢ በተመለከተ ስላለው እውነታ ማንም ከአዲስ አበባ መጥቶ ህዝብህ በረሃብ እየሞት አይደለም የሚል ማስተባቢያ ሲሰጥ አልቀበልም ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪች ከሰሞኑ በሰጡት ዕለታዊ ጋዜጣዊ መግለጫቸው ኤልኒኖ የተባለ ድርቅ ጉዳት እያደረሰ መሆኑን ገልጸዋል ኤልኒኖ የተባለው ድርቅ በአፋር አማራ ትግራይ ኦሮሚያ ደቡብና ደቡብ ምዕራብ አካባቢዎች ላይ ጉዳት እያደረሰ እንደሆነ ተነግሮናል ተናግረዋል በእኛ ሰዎችና በመንግስት የተደረገው ጥናት እንደሚያመለክተው ምግብ ማግኘት የማይችሉ ሰዎች ቁጥር ከአምሌ እስከ መስከረም ባለው ጊዜ ከፍተኛ ሁኔታ በመጨመር እስከ 108 ሚሊዮን እንደሚደርሱ ነው ይህንኑ የትግራይ ሰብአዊ ቀውስ በተመለከተ ቢቢሲ የብሪቲሽ አፍሪካ ሚኒስትር አንድሪው ሚሼልን አነጋግሯል ጉዳዩን በፍጥነት መቆጣጠር ካልቻልን የረሃብ ስጋት እንደሚኖር ግልጽ ነው ሲሉም አስጠንቅቀዋል የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ አስተ አስተባባሪ የሆኑት ራሚዝ አልካባሮቭ በአለም አቀፉ ማህበረሰብ ቀውስ እያየን ነው የሚል ምልከታቸውንም ሰጥተዋል